ናሴ 23 2015 ዓ.ም ኅረት የተወደዳችሁ ቤተሰቦቻችን እንደምን ለምሽቱ ከያዝናቸው አንኳር መረጃዎቻችን ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን በጽንፈኞች የተቃጠለው ቤተ ክርስቲያን በመሠራት ላይ ስለመሆኑ የዶንጋ ሕዝቦች ዲሞክራሲያዊ ፓርቲ የዞኑ መንግሥት ጨቁኖናል ማለቱም አሜሪካ በኢትዮጵያ ያሉ ግጭቶች በድርድር እንዲፈቱ ልታደርግ መሆኑ የጦር ጉዳተኞቹ የልዩ ኃይል አባላት ሰላማዊ ሰልፍ ማድረጋቸው ፋኖ በደራ ከኦነክሸን ጋር ገጥሞ ድል ማስመዝገቡ መንግስት በአማራ ክልል ያሰማራውን የመከላከያ ሰራዊት እንዲያስወጣ መጠየቁ ለዕለቱ ከያዝናቸው መረጃዎቻችን መካከል ናቸው በቅድሚያም ህንፃ ቤተ ግንባታ በጽንፈኞች የተቃጠለው ቤተ ክርስቲያን በመስራት ላይ ነው ለወራቤ ደብር ኃይል ቅዱስ ሩፋኤል ቤተ ክርስቲያን በመላው ዓለም የሚገኙ ኦርቶዶክሳውያንን በማስተባበር የሚሰራው ህንፃ ቤተ ክርስቲያን ግንባታው በጥሩ ደረጃ ላይ እንደሚገኝ ተነግሯል የሀድያ ስልጤ ከንባታ ምዕራብና ደቡብ አፍሪካ አውግረ ስብከት ሊቀጳጳስ በጽዋ ቡነህሪ አቁስም ትናንት ነሐሴ 22215 ዓ ም ግንባታው የደረሰበትን ደረጃ ለመጎብኘትና በቀጣይ ስራ ላይ መመሪያ ለመስጠት በቦታው ተገኝተዋል አቀባበል ላደረጉላቸው ማህበረ ካህናትና የኮሚቴ አባላት እንዲሁም ለነገይቱ የቅዱስ ቤተክርስቲያን ተረካቢ ሕፃናት አባታዊ ቡራኬ ሰጥተዋል በስልጤ ዞን ቀደም ሲል አምስት አብያተ ክርስቲያናት በፅንፈኞች ሙሉ በሙሉ መቃጠላቸው የሚታወስ ሲሆን የጀጀቢቾ አቡነ ገብረ ክርስቶስ ና የወራቤ ደብረ ኃይል ቅዱስ ቤተ ቤተክርስቲያን እስካሁን በመሠራት ላይ ይገኛሉ ሙሉ በሙሉ ተቃጥለው ከነበሩት መካከል አንዷ የሆነችም ቄልጦፍ ኖተ ማርያም ገዳም ህንጻ ቤተ ክርስቲያን ግንባታ ተጠናቆ ለአገልግሎት መብቃቱ አይዘነጋም የዶንጋ ህዝቦች ዴሞክራሲያዊ ፓርቲ የዞኑ መንግስት ተጫቁኖናል በአዲሱ የማዕከላዊ ኢትዮጵያ ክልል በከንባታ ጠንባሮ ዞን ስር የሚገኘው የዶንጋ ብሔረሰብ ሕገ መንግሥታዊ መብቱን በመጠቀም በልዩ ወረዳ ለመደራጀት ያቀረበው ጥያቄ በዞኑ መንግስት ጆሮ ዳባ ልበስ በመባሉ ታፈኛለው ተጨቁኛለው ማለቱን በዶንጋ ህዝቦች ዴሞክራሲያዊ ፓርቲ በኩል ዛሬ ነሐስ 23 2015 ዓ ም አሳውቋል የዶንጋ ህዝቦች ዴሞክራሲያዊ ፓርቲ ዶሆዴ ፓም ዛሬ በሰጠው ጋዜጣዊ መግለጫ የህዝባችንን ችግር ወውቁልኝ እንዳለው ከሆነ ህዝቡ ለመደራጀት በህግ የሚያስፈልገው መስፈርት ሁሉ አሟልቶ ቢጠይቅም የዞኑና የክልሉ የመንግስት የስራ ኃላፊዎች ጥያቄው እንዳይመለስ አዳፍኖበታል በመሆኑም የህዝቡ ጥያቄ ፌዴሬሽን ምክር ቤት እንዳይደርስ ተደርጓል ፓርቲው የዶንጋ ህዝብ በእንደ ራሴዎች ምክር ቤት ተወካይ የሌለው ጭቁን ህዝብ መሆኑንም ገልጧል ህዝቡ የተነጠቀውን ህገ መንግስታዊ በልዩ ወረዳ የመደራጀትና የመልማት ጥያቄ የፌዴራሉ መንግስት ተመልክቶ መፍትሄ እንዲሰጠውም ጠይቋል አሜሪካ በኢትዮጵያ ያሉ ግጭቶች በድርድር እንዲፈቱ ልታደርግ ነው የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛዋን ማይካመረን ወደ ምስራቅ አፍሪካ መልካዋን ተከትሎ የልዩ መልእክተኛዋ የኢትዮጵያ ጉዞ በአማራና በኦሮሚያ ክልሎች የተከሰቱትን ግጭቶች መንግስት በድርድር እንዲፈታ ሰላማዊ ዜጎች ላይ ጥቃት እንዳይደርስና ከለላ እንዲያገኙ ግፊት እያደርጋል የሚል መረጃዎችም እየወጡ ይገኛሉ ማይክ ጉብኝታቸው በኢትዮጵያ ብቻ የተወሰነ አይደለም የለቁንም ጎረቤት ሀገር የሆነችው ኬንያም አንዷ መዳረሻቸው ነች በመሆኑም ልዩ መልእክተኛው እስከ ጳጉሜ 3 2015 ዓ.ም ድረስ የሚያደርጉትን የአፍሪካ ቆይታቸውን ትናንትና ሰኞ ነሐሴ 22 መጀመራቸውን የአሜሪካ የውጭ ጉዳይ ሚኒስቴር አስታውቋል ባለስልጣኑ በሁለቱም ሀገራት ላይ በሚያደርጉት የአስር ቀናት ቆይታ ከኢትዮጵያና ከኬንያ ባለስልጣናት ከአፍሪካ ህብረት ከልማት ድርጅት ባለሥልጣናትና ሌሎች ዓለም አቀፍ አጋሮቻቸው ጋር እንደሚነጋገሩ ይጠበቃል በተለይም በሱዳን ያለውን ቀውስ ቀውስና ጦርነቱን ለማስቆም እየተደረጉ በሚገኙም ቀጠናዊና አለም አቀፋዊ ጥረቶች ላይም ከጎረቤት አገራት ከአፍሪካ ህብረትና ከኢጋድ መሪዎች ጋርም እንደሚመክሩ ተጠቁሟል የጦር ጉዳተኞቹ የልዩ ኃይል አባላት ሰላማዊ ሰልፍ አደረጉም በትግራይ ክልል እና በፌዴራል መንግስት መካከል በተደረገው ጦርነት የተጎዱም የትግራይ ክልል ልዩ ኃይል አባላት ዛሬ ነሐሴ 23 ዓ ም በመቀሌ ከተማ ሰላማዊ ሰልፍ አድርገዋል ወከባ በሌለው በዚህ ሰልፍ ላይ በክልሉ የሚገኘው የፖሊስ ኃይል ስነስርዓት ከማስከበር የዘለለ ጠብጫሪ እንቅስቃሴ አላደረገም ድምጻችን ይሰማ ለህዝብ እንጂ ለግለሰብ አልታገልንም በማለት ድምጻቸውን ሲያሰሙ የነበሩት ሰልፈኞቹን ቢሆኑም በ1985 እና በ1993 የነበረውን በወገኖቻቸው ላይ የደረሰውን የጦር ጉዳት አንስተው አሁንም ያው እንደተደገመባቸው ከመግለጽ እያለፈ እንቅስቃሴ አልነበራቸውም ነገር ግን ተጠቅመው ጥለውናል እያሉ አቤቱታቸውን እያሰሙ በፈራረሱት የመቀሌ ጎዳናዎች ላይ እየተዘዋወሩ ቆይተዋል ሰልፈኞቹ ምንም እንኳን መንግስትን ያየ ፍትህን ያየ እያሉ ቢጮሁም ከሚመለከታቸው የመንግስት አካላት ለጩኸታቸው መልስ የሚሰጥ ግን አልተገኘም ፋኖ በሰሜን ሸዋ ደራ ከኦነግ ጋር መግጠሙና ድል ማስመዝገቡ ተነገረም በማንነታቸው ብቻ በርካታ የአማራ ተወላጆች በየጊዜው የሚጨፈጨፉበት የደራ ወረዳ ቀላል የማይባለው ቀበሌ በአሸባሪ በተፈረጀው በኦነግ ሸኔ ታጣቂ ኃይል ስር እንደሆነና የክልሉም ይሁን የፌዴራል መንግስቱ አሸባሪውን ኃይል ከወረደው ለማስወጣት ዳተኛ በመሆናቸውም የአማራ ፋኖ የህዝቡን ነጻነት በክንዱ ሊያስመልስ ከአሸባሪው ኃይል ጋር ውጊያ ገጥመዋል በወረዳው መቀመጫ ጉንዶ መስቀል ከተማ የሚገኙ ነዋሪዎች እንደገለጹት ከሆነ ነሐሴ 20 2015 ዓ ም የጀምረው ውጊያ አሁንም እንደቀጠለ ነው ፋኖ ውጊያውን በከፍተኛ የጦር መሳሪያ ታግዞ ከገጠመው የኦነግ ታጣቂዎች መካከል በርካቶችን ሙትና ቁስለኛ እንዳደረገ የአይን ማኞች ዋቤ ያደረጉ መረጃዎች እየወጡ ይገኛሉ ቀደም ሲል የኦነክ አባል ናችሁ በሚል በቁጥጥር ስር የዋሉና የታደሱ ስልጠና የወሰዱ ከ180 በላይ የሚሆኑ ግለሰቦች በኦሮሚያ ልዩ ኃይል ውስጥ ሆነው መዋጋታቸው በተጠቆመበት በዚህ ውጊያ አደር የገመቹ ባቡ ድሬና ሰለልኩላ የተባሉትን ቀበሌዎች አልፈው ግንቢ እንዳቆና ባላ በተባሉት ቦታዎች የተሰገሰገውን ኃይል ድል አድርገው አካባቢውን ማጽዳቱም እየተነገረ ነው የሰሜን ሸዋው ደራ ወረዳ በርካታ አማራ የሚኖሩበት ከመሆኑ የተነሳም ከዚህ በፊት የአማራ ማንነት አስመላሽ ኮሚቴ የተቋቋመበት መሆኑ አይዘነጋም ረስቱም የአማራ ነው የሚል ጥያቄዎችም ሲነሱበት ቆይተዋል በርካቶችም በማንነታቸው ምክንያት ብቻ ቤታቸውን ዘግተው የጠፉበት በተገኙበትም የተገደሉትና የታረዱትም በርካቶች እንደሆኑ የሚነገሩበት ወረዳ ነው መንግስት በአማራ ክልል ያሰማራውን የመከላከያ ሰራዊት እንዲያስወጣ ተጠየቀ መንግስት በአማራ ክልል ያሰማራውን የመከላከያ ሰራዊት በአስቸኳይ እንዲያስወጣም ሰራዊቱም የአገሪቷን ለዋላዊ ድንበር ሊጠብቅ ወደሚችልበት መደበኛ ስራው እንዲመለስ የጠየቁት አምስት ፓርቲዎች ናቸውም ፓርቲዎቹ ከአሁን በፊት ያቀረቡትን አስቸኳይ የአገር አድን ውይይት ይጀመር የሚል ሀሳባቸውን ዛሬ ባወጡት መግለጫቸውም ላይ ደግመውታል የመግለጫውን ሙሉ ቃል እንደሚከተለው እናቀርበዋለን በኃይል እርምጃ የህዝብን ጥያቄ መፍታት አይቻልም በወቅታዊ ጉዳዮች ላይ ከኢህአፓ መኢአድ አማራ ንቅናቄ አንድ ኢትዮጵያ ዲሞክራሲያዊ ፓርቲና እናት ፓርቲ የተሰጠ መግለጫ እልህና ፉክክር የተጠናውተው የአገራችን ፖለቲካ ኋላቀር የሆነውን የጎሳ ፖለቲካ አስተሳሰብ በውስብስብ ሴራና ጥብቅ ጥላቻ የተበከለውን እሳቤና በዚያው መንገድ እየቀጠለ ያለውን ችግርና መከራ የበለጠ የማስቀጠል ሂደቱን ተያይዞታል ብልጽግና ምራሹ መንግስት የግብር ሳይሆን የስም ብቻ ቅያሬ አድርጎም ስልጣን ከተቆናጠጠበት ጊዜ ጀምሮ የህዝብን ብሶት ከማድመጥና ችግሮችን በጠረጴዛያ ዙሪያ ከመፍታት ይልቅ በእኔ ብቻ እውቅላችኋለው የእውር ድንብር ጉዞም። ህዝባችንን ማጥ ውስጥ አገራችንን ደግሞ ከእለት ወደ እለት ወደ ከፋ ቀውስ ውስጥ እየከተታት ይገኛል እዚህም እዚያም የሚደመጡ ዋይታዎችና የደረሱልን ጥሬዎች በጆሮ ዳባ ልበስ እየታለፉ አንዱ ችግር በሌላው ችግር ላይ እየተደራረበ ነው መሠረታዊ የሆኑ ችግሮቻችን ሊፈቱ የሚችሉት በጥልቅ ውይይትና ንግግር ብቻ መሆኑን ጠቅሰን ባለፉት ተደጋጋሚ ጊዜያት ያቀረብናቸውን ጥሪዎች ያል በማለት መንግስት ከሰሜኑ ደም አፍሳሽ ጦርነት በውል ሳናገግም አሁንም በማናለብኝነት በአማራ ክልል እያካሄደ ባለው ጦርነት ንጹሃን ዜጎች በግፍ እየተገደሉ ነው ከነሐሴ 19 እስከ 22 ቀን 2015 ዓ ምት ባሉት ቀናት ብቻ የመከላከያ ሰራዊት በደቡብ ጎንደር ዞን የእብናት ከተማ በተከታታይ በሰነዘረው የከባድ መሳሪያ ጥቃት ቁጥራቸው ቀላል የማይባል ንጹሃን ወገኖቻችን መገደላቸውን ከምንጮቻችን አረጋግጠናል ከማቾች ውስጥም ሕፃናት አረጋውያንና ሴቶች እንደሚገኙበት ለመረዳት ችለናል በጸበል ስፍራ የሚገኙ ንጹሃን ወገኖቻችን ጭምር የጥቃቱ ሰለባ መሆናቸውንም መረጃዎች ያሳያሉ በተመሳሳይ በአገር ሽማግሌዎች አሸማጋይነት ወደ ደብረ ታቦር ከተማ የገባው የመከላከያ ሰራዊትም ከተማው ላይ ከባድ መሳሪያዎችን በማጥመድ ለተከታታይ ቀናት ያለማቋረጥ በከተማ ውስጥና ከከተማ ውጭ ያሉ ቦታዎችን ኢላማ በማድረግ ሲተኩስ እንደሰነበተ ለመረዳት ችለናል በተኩሱ በንጹሐን ዜጎች ላይ የደረሰውንም ጉዳት በመከታተል ላይ እንገኛለን በተመሳሳይ በአዲስ ዘመን በወረታ በደብረ ማርቆስ በፍኖ ተሰላም በላሊበላና በሌሎች የክልሉ አካባቢዎች ላይም ጥቃቱ ተጠናክሮ በመቀጠሉ ንጹሐን ዜጎች በከፍተኛ ስጋትና መከራ ውስጥ ይገኛሉ በተጓዳኝ ህዝባዊ ትግሉን ተከትሎ የአገር መከላከያ ሰራዊትም እየወሰደ ባለው እርምጃ ከባድ ጉዳት እየደረሰበት ነው ይህም የመከላከያ ሰራዊቱ ዋነኛ ተግባር የሆነውን አገርን ከውጪ ከሚሰነዘር ጥቃት በብቃት የመከላከል ኃላፊነቱን መወጣት ወደማይችልበት ደረጃ ሊያደርሰው ይችላል በመንግሥት ማናለብኝነት እየተከናወነ የሚገኘው የወንድማማቾች ጦርነት የኢትዮጵያን ለዓላዊነት ትልቅ ስጋት ውስጥ የሚከት በመሆኑ ፓርቲዎቻችን በእጅጉ እንደሚያሳስባቸው አጽኖኦት ሰተን ለመግለጽ እንወዳለን የአማራ ክልል ዋና ዋና መንገዶች እየተከናወነ በሚገኘው ጦርነት ምክንያት በመዘጋታቸው ለዕለት ጉርስና ጤና አስፈላጊ የሆኑ ሸቀጦችና የፈጆታ ዕቃዎች ለህዝባችን እንዳይደርሱ ሆነዋል በዚህም ምክንያት ጤፍን ጨምሮ ሌሎች መሠረታዊ የምግብ ፍጆታዎች ከፍተኛ የዋጋ ጭማሪ አሳይተዋል በዚህ መነሻነት ጦርነቱ ከመጀመሩ በፊት የከፋ የኑሮ ሁኔታ እያስተናገደ በሚገኘው ህዝባችን ላይ ተባብሶ የቀጥለው የኑሮ ቀውስ አስጊና ሰቅጣጭ ደረጃ ላይ ደርሷል በሌላ አንጻርም በቅርቡ በተመሰረቱት የደቡብ ኢትዮጵያና ማዕከላዊ ኢትዮጵያ ክልሎች ውስጥ የሚገኙ ዜጎቻችን እያነሱ በሚገኙት ራስን በራስ የማስተዳደር የክልልነት ጥያቄዎች የርዕሰ ከተማን መቀመጫ ጥያቄዎችና መንግስት እነዚህን ጥያቄዎች እንዳይነሱ እየወሰደ የሚገኘውን እርምጃዎች ሌላ የቀውስ አቅጣጫ እየተከፈተ እንደሆነ ለመረዳት አይከብድም ከዚህ ጋር በተያያዘ የጋሞ ወጣቶች ያነሱትን ጥያቄ ተከትሎም የመንግስት ወታደሮች በወሰዱት የኃይል እርምጃ ከ18 በላይ ንጹሐን ዜጎች መገደላቸውን በተለያዩ የመገናኛ ብዙሃን አውታሮች ይፋ ሆኗል በጉራጌ ከንባታና ስልጤ አካባቢዎች ተመሳሳይ ጥያቄዎች ተጠናክረው መቀጠላቸውንም ያገኘናቸው መረጃዎች ያሳያሉ ኢሃፓም መኢአድ አማራ ጌዮናዊ ንቅናቄ አንዲት ኢትዮጵያ ዲሞክራሲያዊ ፓርቲና እናት ፓርቲ እነዚህ ችግሮች አገር እንድትከተል ከተደረገው የጎሳ ፖለቲካ የሚመነጩ በመሆናቸውም ዘለቄታዊ መፍትሄ ሊበጅላቸው የሚችለው ህገ መንግስቱ ላይ መሰረታዊ ክለሳ በማካሄድ ብቻ መሆኑንም የሚያምኑ ሲሆን ይህንንም ማድረግ እስከሚቻል ድረስ ጉዳዩን በሰከነ መልክ ተመልክቶ ለህዝብ ጥያቄ ምላሽ ለመስጠት ጥረት ማድረግ እንደሚገባና የኃይል አማራጭ በየትኛውም መንገድ መፍትሄ ሊሆን እንደማይችል ማስገንዘብ ይወዳሉ በአማራ ክልል የተነሳውን ህዝባዊ አመጽም ሆነ በደቡብ ኢትዮጵያ በተለያዩ አካባቢዎች የተነሱ ህዝባዊ ጥያቄዎች የኃይል አማራጭ ተጠቅሞ ለመፍታት እየተደረገ ያለው ሙከራ አገርን ወደ ከፋ ቀውስ የሚከት እንዲሁም የመንግሥትን ስልጣን የጭበጡትን ደግሞ ከክብር ዝቅ አድርጎ ሊያሰናበት ወደሚችል አቅጣጫ ሊገፋ እንደሚችል መተንባይ ከባድ አይሆንም ምክንያቱም ከህዝብ ጋር ፍጥጫ ውስጥ ገብቶና ውጊያ ገጥሞ እያሸነፈ መንግሥት የለም ስለሆነም አንደኛ መንግስት በአማራ ክልል ያሰማራውን የመከላከያ ሠራዊት በአስቸኳይ አስወጥቶም የአገራችንን ዳር ድንበር ሊጠብቅ ወደሚችልበት መደበኛ ስራው እንዲመለስና ከዚህ ቀደም በተደጋጋሚ እንደገለጽ ነው ለአስቸኳይ አገራድን ውይይት በሩን ክፍት በማድረግ ችግሮች በውይይትና ድርድር ብቻ እንዲፈቱም አጽንኦት ሰተን እናሳስባለን ሁለተኛ መንግስት በክልል ምስረታ ስም እያከናወነ የሚገኘው የክላስተር ጥርነፋም በቂ ጥናቶች ያልተደረጉበት የተነሱ መሰረታዊ የማህበረሰብ ጥያቄዎችንና ውሳኔዎችን ያላገናዘበ በመሆኑ በህገ መንግስት ማሻሻያ ተገቢውን ማስተካከያ እስከሚደረግም በጊዜያዊነት ጉዳዩ በድጋሚ እንዲታይ እናሳስባለን በመጨረሻም አገር በእንደዚህ አይነት ቀውስ ውስጥ በገባችበት ጊዜ በጨለማው ላይ ጥቂት ብርሃን በመፈንጠቅ ሰንደቅ ዓላማችን በአለም መድረክ ከፍ ብሎ እንዲው ለበለብና ነጭ ላብ እያላባቸው ለህዝባችን በመከራ ዘመኑ እንዲሆን በአንድነት ቁሞ የመስራትን ጥቅም ለፈጠራችሁለት እንቁ አትሌቶቻችን ያለንን ታላቅ አድንቆትና ክብር እንገልጻለን በዚህ የስቆቃ ወቅት ለዋላችሁለት ውለታ የኢትዮጵያ አምላክ ብድራታችሁን እየክፍላችሁእያል ለመላዊ አገራችን ህዝብ ከእነዚህ ዕንቆዎቻችን አብሮ የመድከምንና አብሮ በመቆም ማሸነፍን አሳይተዋልና የምስጋና መልእክታችንን ልናስተላልፍ እንወዳለን እግዚአብሔር ኢትዮጵያንና ና ይጠብቅ ኢሃፓም ኢአድ አማራ ጌዮናዊ ንቅናቄ አንዲት ኢትዮጵያ ዲሞክራሲያዊ ፓርቲና እናት ፓርቲ ነሐሴ 23215 ዓ አዲስ አበባ ኢትዮጵያ የተወደዳችሁ ቤተሰቦቻችን ለዕለቱ ያዘጋጀናቸው አንኳር አንኳር መረጃዎቻችን እነዚህን ይመስሉ ነበር እግዚአብሔር አምላክ ሀገራችን ኢትዮጵያን ይጠብቅልን ዛሬም እንደምንለው ሁላችንም በኅብረት ንቁም